ህዝብ ያልቃል እንጂ ኢትዮጵያ ምን ማለት ነው? ኢትዮጵያ ህዝብ ግምት ውስጥ አታስገቢ። ምን ማለት ነው? ኢትዮጵያ ኦሮሞ አገር የማይላት፣ ትግራይ አገር የማይላት ኢትዮጵያ ምንድን ነች? ሶማሊያ አገር የማይላት ኢትዮጵያ፣ አፋር አገር የማይላት ኢትዮጵያ ምንድን ነች? ምን ማለት ናት? ከትቂን ተረት እናቁ። ኢትዮጵያ ታሪክ ማለት የህዝቦቿ ታሪክ ነው እንጂ ተራሮቿ ታሪክ ማለት አይደለም። ዝም ብለሽ ድንገት በፓራሹት የሆነ ቦታ ብትዘንቢ፣ ጋና የሚባል ቦታ ወይ ሴንትራል አፍሪካን ሪፐብሊክ ቦታ ብትዘንቢ፣ የነቅሰገን የሰሜን ሸዋን ተራሮች የሚመስሉ ተራሮች ማግኘት ይቸገር። ስለ እነሱ አለም እያወራ ያለ ስለ ኢትዮጵያ ህዝብ ነው እያወራ ያለ ስለ ኢትዮጵያ ህዝቦች ነው እያወራ ያለ ስለ ኢትዮጵያ አትፈርስም እያሉ የሚያጨበረብሩት ሰዎች እንደዚህ አይነቱን ተረታችሁን ሰላም በሉት። የሚባል ነገር የለም። ኢትዮጵያ በአንድ አደገኛ ከፊል ሊትሬት የሚሉት መሀይም ማለት ነው ምክንያት አመራር ምክንያት አደጋ ላይ ስትወድቅ ድምፁን ማሰማት ያልቻለ ወገን ኢትዮጵያ አትፈርስም ህዝቦቿ ይጠፋሉ እንጂ ይለኛል። ይሄ እነዚህ ሰዎች እነማን ናቸው ብለሽ ነው የጠየቅሽ። ከአብይ አህመድ መርከብ ጀልባ ሪኬቲ ጀልባ እየተምታታባት ኦልሬዲ የተሸነቆረ ባክግራውንድ የተሸነቆረ ወለል ያልናት ጀልባ ጋር ተጣብቀው የተሰሩ የሚመስላቸው ሰዎች የዚህ የቅጥፈት አጀንዳ ተጠቃሚዎች ነን ብለው የሚያስቡ እርካሽ ነጋዴዎች አሉ፣ አሳ አምታች ነጋዴዎች አሉ፣ የሰሊጥ ንግድ፣ የጨው ንግድ አት ኤክስፔንስ ኦፍ ኢትዮጵያ ህዝብ፣ አት ኤክስፔንስ ኦፍ አማራ የአፈር ህዝብ፣ የትግራይ ህዝብ እዚህ ደረጃ ላይ ያደረሰ የሚሉ ሰዎች ኖ አብይ ከጠፋ ሁላችንም እንጠፋለን ብለው ያስባሉ። ኦፍኮርስ እውነታቸው ነው፣ መጥፋት አለባቸው እነዚህ ሰዎች። አትሊስት ሰዎቹን ታያቸውና ቢያንስ ለእንደዚህ አይነቱ በደም ላይ የተመሰረተ ትርፍ የዳረጋቸው ስርዓት መውደም መቻል አለበት።